ሞትን የሚያሸንፍ ወታደር ሰይጣናዊው ምርምር ለዕለ ኃያል ወታደር የመፍጠር ፉክክር የሦስት ሀገራት ሩጫ የዓለም መንግስታት በመላ የተሻለ መሳሪያ የተሻለ አሸናፊ አቅም ፍለጋ ይባዝናሉ። ከህዝባቸው እህል ፈላጊ አንጀት ቀንሰው ትልቁን በጀት የሚመድቡት ለመከላከያቸው ነው። ለዕለ ኃያላኑ ሀገራት ደግሞ በዚህ አይታሙም። እጅግ ከፍተኛው የመከላከያ ወጪ በዓለማችን የተያዘው በአሜሪካ፣ ቻይናና ራሽያ ነው። ሀገራቱ ዛሬ ካላቸው የጸጥታ ስጋት አልፈው ለሚቀጥሉት 50ና 100 ዓመታት አሸናፊ አድርጎ ከሁሉም የሚያልቃቸው አቅም ማሰስ፣ ማጥናት፣ መሞከር አይታክታቸውም። ከፍተኛው የሰው ልጅ የሳይንስ ተቋማት በወታደራዊ ተቋማት ስር መሆናቸውን ስትረዱ መገረማችሁ አይቀርም። ሰውን የሚያድን የምርምር ውጤት ሲገኝ ከጎኑ አጥፊው ሲሰራለትም ይታያል። የልዕለ ኃያላኑ የመከላከያ ምርምሮች የመጨረሻው ጥግ ታዲያ የማይሞት ወታደር መፍጠር ነው። ሲሮጥ የማይደክመው፣ ተራራ ቢወጣ ወንዝ ቢዘል ትንፋሽ የማያጥረው፣ ሰውነቱ ጥይት መካች፣ ብዙም እህል የማይቀምስ፣ ቢቻል የማይመገብ፣ ህሊናና ሞራል የሚል ነገር ጉዳዩ ያልሆነ ያሉትን ብቻ የሚታዘዝና በብቃት የሚያስፈጽም ወታደር ማግኘት ነው የምርምሩ ሁሉ ማጠንጠኛ። ሱፐር ሶልጀር ወይንም ልዕለ ኃያል ወታደር ፍለጋው ታዲያ የሩቅ ዘመን ህልም ቢመስልም ካሁኑ እየተተገበረ ነው። አሜሪካ፣ ቻይናና ፈረንሳይ በዚህ ደረጃ ቀደምት እየሆኑ ነው። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ልዕለ ኃያሉን ወታደር በእጅ የማስገባት ሩጫው ተጧጡፏል። በዓለማችን በሶስት መልኩ ይሄ የማይረታ ወታደር እየተፈለገ ምርምር እየተደረገበት ይገኛል። ጡንቻን የሚያፈረጥም፣ አጥንትን የሚያጠነክር፣ የተለየ ጀግንነት የሚፈጥር ቅመም ከመቀመም ተነስቶ በሰውነት የሚደረብ የብረት ልብስ ታስቧል። ነገሩ እዚህ አይቆምም። ሰውን እንደ እንቁላል በላብራቶሪ ማስፈልፈል ዘረመሉን የመቀየጥ ምርምር ውጤታማ ሊሆን ተቃርቧል። ልዕለ ኃያሉን ወታደር የመፍጠር ትንቅንቅ በዛሬ ጥንቅራችን ይዘን ቀርበናል። አሜሪካ፣ ቻይናና ፈረንሳይ ላይ ቅኝት እናደርጋለን። ቆይታውን ከሰሞነኛ ጋር ያድርጉ። ታሎስ የብረት ዩኒፎርም It's a suit that makes you stronger. Faster and smarter. It sounds like Iron Man, but it's real. በፕሬዝዳንት ባራክ ኦባማ የስልጣን ዘመን በ2014 የተጸነሰ የፔንታጎን ሐሳብ ነው። ታኖስ በጊዜው ፕሬዝዳንት ኦባማ ጋዜጠኞችን ሰብስበው ሲያበቁ ብረት ለበስ ወታደርን ፈጥራለን ሲሉ ማወጃቸው ሳቅ አጭሮ ነበር። ፕሬዝዳንቱ ግን ኮስተር ብለው ታሎስና ምንነቱን አስተዋውቀዋል። በሆሊውድ የፊልም ኢንዱስትሪ አይረን ማን ተብሎ የሚታወቀው የብረት ደንብ ልብስ የሚለብስ ምንም ማድረግ የማይሳነው ወታደርን ፈጥራለን መባሉ ነበር አሜሪካኖቹን ያሳቃቸው። ሆኖም ያኔ የተጀመረ ጥናቱ 5 ዓመታትን ተሻግሮ የወታደራዊ የብረት ዩኒፎርሙ ለውጤት እየበቃ ነው። የአሜሪካ መከላከያ ወታደሮቹን ከጥይት የሚጠብቅ ልብስ ማፈላለግ ከጀመሩ በርካታ ዓመታት ሆነውታል። ታኖስ የሚለየው ታዲያ አንድን ወታደር ከጥቃት መጠበቅ፣ ከጥይት ማስጣል ከመቻል በላይ ሌሎች ብቃቶችን የሚያላብሰው መሆኑ ነው። ታክቲካል አሶልት ላይት ኦፕሬተር ስዊት ወይንም በአጭሩ ታሎስ የሚሰኘው የብረት ልብስ አንድ ወታደር እንደ ዩኒፎርም የሚለብሰው ሲሆን የጤንነቱን መረጃ መሰብሰብ ይችላል። የልብ ምት፣ አተነፋፈስ፣ የደም ግፊት፣ የአእምሮ ንባብ ሁሉ ማድረግ ይቻለዋል። የወታደሩን እንቅስቃሴ የተፋጠነና ቅልጥፍና የተሞላበት ማድረግ ይችላል። ባትሪ ችግር ሳይሆን በጦርነት ለረጅም ጊዜ ለመዋጋት የሚያስችል ነው። ወታደራዊ ልብሱ መረጃ የሚቀበልና የሚልክበት መላም የዘየደ ነው። በርካታ ሴንሰሮቹ በዘመቻው ላይ የድሮ የጦር ጀት የታንክም ሆነ ሌላ መሳሪያዎች ጋር በቀጥታ የሚተሳሰር ነው። ወታደሩ የት መገኘት፣ ምን ማድረግ እንዳለበት በቅጽበት መረጃዎች ይኖሩታል። ጠላት የት ነው፣ ምን ልጠቀም፣ ወዴት ልተኩስ፣ ልብሱ ለወታደሩ ጨርሶ መረጃ ይሰጣል። ልብሱ የበዛ መሳሪያዎችን መያዝ የሚያስችል ሲሆን፣ ለባሽ ወታደሩ ግን 1 ግራም እንኳን የተሸከመው እንዳይመስለው ተደርጎ የሚሰራ ነው። ልብሱ ወታደሩ አካባቢው ጋር እንዲመሳሰል በማድረግ መረጃ እንዲሰበስብ፣ ስለላ እንዲያካሂድም ያግዘዋል። አሜሪካ ይህንን የወታደር ልብስ በጦር ሜዳ ለመጠቀም ለአምራች ድርጅቱ የ10 ዓመት ጊዜ ሰጥታለች። ልብሱ ወታደሩን ከመከላከል አልፎ ለማጥቃት ከፍተኛ አቅም የሚሆን ነው። አሜሪካ የልብስ ቴክኖሎጂ ልዕለ ኃያሉን ወታደር ለማምጣት እየሞከረች ያለው ፕሮጀክት ነው። ወታደር በላብራቶሪ የቻይና ውጥን
በአወዛጋቢው ፕሬዝዳንት ዶናልድ ትራምፕ ዘመን የአሜሪካ የብሔራዊ ደህንነት ዋና ዳይሬክተር የነበሩት ሰው በጊዜው አንድ አስደንጋጭ ነገር ይፋ አድርገው ነበር። ይኸውም ቻይና ልዕለ ኃያል ወታደሮችን በዘረመል ምርምር ቴክኖሎጂ በላብራቶሪ እያባዛች ልታወጣ ነው የሚል መረጃ ነበር። ዋና ዳይሬክተሩ ጆን ራትክሊፍ ስለ ቻይና መከላከያ ድብቅ ፕሮጀክት የተናገሩት ይህ ጉዳይ ቻይናን ጨምሮ በርካቶች የማይሆን ያሉት ቢሆንም ወሬው በሬ የወለደው አልነበረም። ቻይና ፍጹም ወታደር በማግኘት ፍለጋዋ ወታደሮቿ ላይ የተለያዩ ምርምሮችን ትሞክራለች። አሁን ባለንበት ዘመን እንኳን ቻይና እና ሌሎች ሀገሮች የኮሮና ክትባት ሙከራ በቅድሚያ የተገበሩት በወታደሮቻቸው ላይ ነው። ወታደር የመንግስት ንብረት በሆነባት ቻይና ሌሎች አቅም የሚጨምሩ ልዩ ምርምሮች ይካሄዳሉ። የአሜሪካው ደህንነት ዳይሬክተር ቻይና የምርምር ስነ ምግባር ሞራል ገደብ የለባትም፣ በወታደሮቿ ላይ የተፈጥሮ አካል ስራን የሚያሳድግ ሙከራ ማድረጓን ማስረጃ አለን ብለው ነበር። የቻይና ልዕለ ኃያል ወታደር የመፍጠር ምርምር ጂን ኤዲቲንግ የዘረመል ለቀማ ይሉታል። ቴክኖሎጂውና አሰራሩ በብዙ ሀገራት አሜሪካን ጨምሮ በህግ የታገደ ሲሆን ቻይና ላይ ግን በሚስጥር እየተተገበረ ለመሆኑ የደህንነቱ ሰው ከሰው ነበር። ሲአርአይኤስፒአር የሚሰኘው ዘረመልን በተመረጠ መልኩ የማሻሻል ቴክኖሎጂው ውስብስብና ገና አዳጊ ቢሆንም ቻይና ላይ ተሞክሮ ወደ አንድ ደረጃ ማደጉን ያመላከተ ክስተት ነበር። በግብርና ዘር በማዳቀል በሽታ የሚከላከልና ብዙ ምርት የሚሰጥ አዝዕርት በምርምር እንደሚገኘው ሁሉ በሰው ልጅ የዘረመል ጥንቅሮች ላይ ምርምር በማድረግ በመጨመር በመቀነስ በሽታ የማያጠቃቸው ሮጠው የማይደክሙ ለመታዘዝ የተፈጠሩ ለመተኮስና ጀብድ ለመፈጸም የፈረጠመ አቅም ያላቸው ወታደሮችን መፍጠር ነው የቻይና ህልም። ይሄ የራቀ ህልም ቢመስልም በቻይና አንድ የዘርፉ ተመራማሪ ሰውን ዘረመል ማሻሻል እንዴት እንደሚቻል አሳይቶ ነበር። እንደ አውሮፓ አቆጣጠር በ2018 ቻይናዊው ተመራማሪ ሄጂያንኩ መንታ በሆኑ ጽንሶች ላይ የተሳካ ምርምር ማድረጉን ይፋ አድርጎ ነበር። ሴት መንታ ጽንሶቹን የፈጠረው ሳይንቲስቱ ጽንሶቹ በኤችአይቪ ቫይረስ እንዳይጠቁ ለማድረግ የዘረመል እርማት ነበር ያደረገው። ጉዳዩ በፈጣሪ ስራ መግባት ሆነና ሳይንቲስቱ ላይ በጊዜው ከባድ ቁጣ ተነስቶ ነበር። ቻይና ያልተፈቀደ ምርምር በሰው ዘር ላይ በማድረግ በሚል ተመራማሪውን ወዲያውኑ ወደ እስር ቤት ወርውረዋለች። ተመራማሪው ከታሰረ ከዓመታት በኋላ አሜሪካኖቹ በዘርፉ ያሉ አጥኚዎች ሰውየው እንዳልዋሸ ማረጋገጥ ችለው ነበር። ሰው ሲጸነስ ያለውን ዘረመል በሚፈለገው መልኩ ማረም ማስተካከል የሚቻልበት መንገድ ቻይናና እስረኛው ተመራማሪ አግኝተዋል ብለዋል። ቻይና ይህንን በሰው ላይ የሚደረግ የሰይጣን ስራ በህግ ብታግድም በሚስጥር ግን ምርምሩን ላለማስቀጠሏ ምንም ዋስትና የለም። የአሜሪካው ደህንነት ዳይሬክተር ታዲያ በዘረመል መረጣና እርማት ቻይና በተፈጥሮ ልዕለ ኃያል የሆኑ ወታደሮችን እያራባች ነው ብሎ መክሰሱ ይህንን ተከትሎ ነበር። ቻይና ግን ሙልጭ ያለ ውሸት ነው ብለዋለች። ባዮኒክ ሶልጀር የፈረንሳይ ምርምር። በዘመነ ፕላስቲክ ሰርጀሪ ሰዎች መልካቸውን ማስተካከል፣ አካላቸውን ማሳደግና ማሳነስ እንዳሻቸው ማድረግ ይችላሉ። ለህዝብ አገልግሎት በሚቀርቡ ምርቶች በሰውነት የተለያዩ ሆርሞኖችን በመስጠት የተፈለገው ጥንካሬና ውጤትን ማግኘት ይቻላል። ፈረንሳይ ታዲያ ይህኛውን መንገድ ነው የተከተለችው። እንደ አሜሪካ ወታደርን በልብስ ቴክኖሎጂ የላቀ ማድረግ፣ እንደ ቻይና ዘረመል ምርምር ከማበልጸግ ይልቅ አነቃቂና ኃይል የሚጨምሩ መድኃኒቶችና በሰውነት ላይ የሚገጠ አስቻይ መሳሪያዎችን መርጣለች። ባዮኒክ ወታደሮች የመፍጠር ሂደት ነው። በስነ ልቦና፣ በአካል፣ በስሜት ለጦርነት ዝግጁ የሆኑ ወታደሮችን ማዘጋጀት ሲሆን ለዚህም ከሚወጉ መድኃኒቶች አንስቶ ከሰውነት ጋር በቋሚነት የሚተሳሰር ወይም ጊዜያዊ መሳሪያዎች መግጠም ያካትታል። ጭንቅላት ውስጥ በሚቀበር ቺፕስ ወታደሩን ለማዘዝ የሚደረግ ምርምር በዚህ ፕሮጀክት መካተት አነጋጋሪ ሆኖ ነበር። የፈረንሳይ መንግስት ግን ከሁለት ዓመት በፊት በ2020 መከላከያው ይህንን እንዲያደርግ ባዮኒክ ወታደሮችን እንዲፈጥር የፍቃድ ህግ አጽድቆለታል። ፈረንሳይ እንደ ቻይና ያሉ ሀገሮች እያደረጉ ያለውን ምርምር ተከትላ ነው እዚህ ውሳኔ ላይ የደረሰችው። በተነሳው ውዝግብ በጊዜው የመከላከያ ሚኒስተር ፍሎረንስ ፓርሊ እኛ ባናደርገው ሌሎች መፈጸማቸው አይቀርም፣ ስለዚህ ለምን ወደኋላ እንቀራለን ሲሉ አወዛጋቢ የሆነውን ውሳኔ እንደሚደግፉት ገልጸው ነበር። ባዮኒክ ወታደሮች አንደኛው አካላቸው እግር፣ እጅ ወይንም ሌላ በቴክኖሎጂ
ቴክኖሎጂ የሚተካ ሊሆኑ ይችላል። ከዚህ ቀደም በጦርነት ጉዳት የደረሰባቸው ወታደሮች እጅና እግር ለመተካት የበለጸገ ቴክኖሎጂ አሁን የወታደሮችን አቅም የሚጨምር ነገር እንዲያመጣ ነው የሚፈለገው። የነገዎቹ የፈረንሳይ ወታደሮች መሳሪያ ሳይዙ እጃቸው መሳሪያ ሆኖ ጥይት ሲተኩስ ልንመለከት እንችላለን። ልዕለ ኃያል ወታደር ለማግኘት እንዲህ እየሞከሩ ነው። እኛ እዚህ እናብቃ። እርስዎ ምን ያስባሉ? ሰይጣናዊ ምርምር ወይንስ አስፈላጊ የሰው ልጅ ቀጣይ ዕጣ? ሐሳቦን ያጋሩ። ዓለም መጥፊያዋን በማምረት እሽቅድምድም ውስጥ ትገኛለች። እኛ ግን ለሰው ልጆች፣ ለዓለማችን፣ ለምድራችን ሁሉ ሰላምን እንመኛለን። ሰላም በምድራችን ላይ ይስፈን። መሰናዶን ከወደዳችሁት ላይክ፣ ሐሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም።